አሉ ሰላም እንዴት ናችሁ? አለን ይመስገነው ሁሉ ሰላም። አይ ሆፕ ሁሉ ሰላም ነው ብዬ አስባለሁ። አይ ሆፕ እንግዲህ ከዚህ በፊት በነበረን ፕሌይሊስት ላይ ጀስት እንደምታስታውሱት ሞር ኦፍ ፓይተን ላይ ፎከስ አድርገን ስናይ ነበርና አክቹአሊ ፓይተንን በቢጊነር ሌቭል ዲስከስ አደረግን። ደን ደግሞ ሞር ኦፍ አድቫንስድ ፓርቱንም ጀስት ወስደን አየን። ሶ በዋናነት የነዚህ ሁለቱ ፕሌይሊስቶች አድቫንቴጁ ምንድነው? ኤኒ የዴታ ሳይንስ ጆርኒ ላይ ኢንክሉዲንግ ዴታ አናሊሲስ ሊሆን ይችላል እና ይሄን ፐርፎርም ለማድረግ በመሰረታዊነት ላንጉዌጅ አለ። እንግዲህ ምናልባት የዴታ ሳይንስ ፕሌይሊስቱ ላይ ማየታችኋል። ካሪየሩ ከየት ወዴት ነው ትራንዚት የሚያደርገው የሚለው ላይ በዋናነት ፓይተን ፕሮግራሚንግ መሰረታዊ የሆነ ነገር ነው እና አይሆፕ አሁን እዚህኛው ሴሽን ላይ ይሄንን ሴሽን ጀስት የምትከታተሉ ምናልባት እንግዲህ ከዚህ በፊት ያሉ ረዘም ጀስት ያሉ ሰፋ ላለ ሰዓት በደንብ ዲቴይል ዲስከስ ያደረግነው የፓይተን ፕሮግራሚንግ ሴሽን አለና እሱን እንድትከታተሉ አጌን እጋብዛለሁ። ምናልባት ግን በተለያየ አጋጣሚ የፓይተን ፕሮግራሚንግ እውቀት ወይም ደግሞ ስኪሉ ካላችሁ በቀጥታ ይሄንን ፕሌይሊስት መከታተል ይቻላል ማለት ነውና በዋናነት አላማው ምንድነው? አጌን ጀስት ከዚህ በፊት ያየነውን የፓይተን ፕሮግራሚንግ ስኪል እንግዲህ ለዴታ አናሊሲስ አፕላይ ማድረግ ነው። በዋናነት አጌን ይሄም የራሱን የቻለ ሲኩዌንስ ኦፍ ፕሌይሊስቶች ይኖሩታል። ሶ ዴርፎር በዋናነት ፎከስ የምናደርገው ምንድነው? እንግዲህ ስክሪናችሁ ላይም ጀስት እንደምታዩት ዴታ አናሊቲክስን ዊዝ ፓይተን ፕሮግራሚንግ ፐርፎርም ማድረግ ነው በዋናነት የዚህ ፕሌይሊስት ፎከስ ማለት ነው። ዴርፎር እንግዲህ ከዚህኛው ሴሽን በዚህ ፕሌይሊስት ውስጥ ከዚህኛው ሴሽን ጀምረን ዲስከስ የምናደርገው ኢሹም ጀስት ምንድነው የሚሆነው? ዳታ አናሊቲክስ ምንድነው? አሁን ፓይተን ፕሮግራሚንግ አይ ሆፕ which is በደንብ ግልጽ ነው ብዬ አስባለሁ። ዴርፎር ዳታ አናሊቲክስ ምንድነው ከሚለው ጀምረን የተለያዩ ኢሹዎችን ሲኩዌንሻሊ በጣም ቅድመ ተከተላቸውን በጠበቀ መልኩ እንግዲህ ይህንንም ፕሌይሊስት ለማዘጋጀት እሞክራለሁ። ዴርፎር እንግዲህ አጌን በድጋሚ እንኳን ደህና መጣችሁ ወደ ቻናሌ ለማለት እሞክራለሁ። ይህንን ቪዲዮ ላይክ፣ ሰብስክራይብ እያደረጋችሁ አይ ሆፕ ለሌላ ሰው እዚህ አካባቢ ላይ ፍላጎት ላለ ሰው እንዲደርስ አስተዋጽኦ እንድታደርጉ በአክብሮት ነው የምጋብዘው። ዴርፎር ለዛሬ ወዳዘጋጀውላችሁ የመጀመሪያው ሴሽን ወደ ሆነው ቶፒክ እናልፋለን ማለት ነው። አይ ሆፕ ሂር ስክሪናችሁ ላይ ጀስት እንደምታዩት ምንድነው ዴታ አናሊቲክስ ዊዝ ፓይተን ፓርት 1 ላይ ዲስከስ የምናደርገው መጀመሪያ ዴታ አናሊቲክስ ራሱ ስንል ምን ማለት ነው የሚለውን ሀሳብ በዚህ ቪዲዮ በዋናነት ሜጀር ወይም ኮር ቢዝነስ አድርገን ዲስከስ የምናደርግ ይሆናል ማለት ነው። ኦኬ ሶ ሂር እዚህ ላይ እንግዲህ እንደምታዩት ቤዚክ ሳም ዴፊኒሽን ዳታ አናሊቲክስ ስንል ምን ማለት ነው የሚለውን ነገር ስናይ ዴታ አናሊቲክስ እንግዲህ ፕሮሰስ ነው። ፕሮሰስ ኦፍ ኤግዛማይን ማድረግ ወይም ደግሞ ጀስት ክሊን ማድረግ፣ ትራንስፎርም ማድረግ ዴታ እንግዲህ እነዚህ ሞር ኦፍ የዴታ አናሊቲክስ ውስጥ ሜጀር የሆኑ ተርሚኖሎጂዎች ናቸው። ዴታ ኤግዛማይን ስንል ምን ማለት ነው፣ ክሊን ስናደርግ ምን ማለት ነው፣ ትራንስፎርሚንግ እንደ ኢንተርፕሬት ማድረግ ምንድን ነው የሚለውን ሲኩዌንሻሊ እናያቸዋለን። ነገር ግን ይህንን ፕሮሰስ ተከትለን ዳታን ፕሮሰስ አድርገን ከዛ ውስጥ ዩዝፉል የሆነ መረጃን ወይም ደግሞ ዩዝፉል የሆነ ፓተርንን ኤክስትራክት ማድረግ መቻል ዊ ካን ኮል ኢት ዳታ አናሊቲክስ ወይም ደግሞ ዳታ ትንተና የምንለው ይህንን ነው። አስዩም በሆነ ቢዝነስ ራን እያደረግነው ያ ቢዝነስ ጀነሬት የሚያደርገው ዴታ አለው። ዴርፎር ያንን ዴታ እነዚህን ፕሮሰሶች ወይ እነዚህን ስቴፖች አልፈን ፕሮሰስ አድርገን ያ ዳታ ስለ ምን እያወራን ወይ ምን እያለን የሚለውን ቤዚክ መረጃ የምናገኝበት ሂደት ወይም ይሄን ፕሮሰስ ስናልፍ ዊ ካን ኮል ኢት ዴታ አናሊሲስ ሰራን ሰው ዳታ አናሊቲክስ ፐርፎርም አድርገን ልንል እንችላለን ማለት ነው። ዴርፎር ይሄንን ነው የሚያመለክተው ዳታ አናሊቲክስ ስንል። ሶ ከላይ ያልኳችሁን ነገር ታዲያ ለመስራት ምን ያስፈልገናል? ሶ ኢት ኢንቮልቭስ አፕላይንግ የተለያዩ ስታቲስቲካል ሜቶዶችን ልንጠቀም እንችላለን። አጌን ዊ ሜይ ሃቭ ዲፍረንት ኮምፒውቴሽናል ቴክኒኮችን አፕላይ ልናደርግ እንችላለን ነው ኢን ኦርደር ቱ ኤክስትራክት ይሄንን ኢንሳይት ወይም ደግሞ ጀስት ፓተርን የምንላቸውን ነገር ኤክስትራክት ለማድረግ ማለት ነው። ሶ ይሄንን ካደረግን ታዲያ ምንድን ነው ኦኬ ዳታ አለን የሆነ ሮ ዴታ እሱን ፕሮሰስ አድርገን ከዛ ውስጥ ድብቅ እይታ ወይም ደግሞ እነዚህ ፓተርን ኦር ኢንሳይት የምንላቸውን ነገር ኤክስትራክት አደረግን። ለምንድን ነው አድቫንቴጃቸው እነዛ ነገር ብለን ካየን አንደኛው የተለያዩ የቢዝነስ ስትራቴጂዎቻችንን ጋይድ ለማድረግ ያገለግለናል። አጌን ኢምፕሩቭ ኦፕሬሽናል ኤፊሺየንሲዎችን አስዩም የሆነ ቢዝነስ ውስጥ ነው ያለ ነው ያንን ቢዝነስ ለመምራት ወይም ደግሞ ቢዝነስ ውስጥ እስካለን ያው ውሳኔ የማይቀር ነገር ነው። ቢዝነሳችን ላይ የተለያዩ ውሳኔዎችን እናሳልፋለን። ዴርፎር እነዛ ውሳኔዎች ዳታ ድራይቭ የሆነ ወይም ደግሞ ዳታን መሰረት ያደረገ ትክክለኛ ወይም አኩሬት የሆነ ውሳኔዎችን እንድንወስን
ያስችሉናል ማለት። ስለዚህ ይሄ ደግሞ ማድረጋችን ኦፕሬሽናል ኤፊሽንሲያችን የማስፈጸም አቅማችንም ምን ይሆናል? የተሻለ ይሆናል፣ ውጤታማ ያደርገናል ነው። በአጠቃላይ ዴታ ድሪቭን የሆነ ኢንፎርሜሽኖችን ወይም ውሳኔዎችን እንድንወስን ያስችለናል ማለት ነው። አይ ሆፕ ይሄንን ነው በቃ ዊ ካን ኮል ኢት ዴታ አናሊቲክስ የምንለው። ባጭሩ ምንድነው? ዴታ አለን፣ ያንን ዴታ ፕሮሰስ እናደርጋለን። ፕሮሰስ ስንል እንግዲህ ኤግዛማይን ማድረግ፣ ክሊን ማድረግ፣ ትራንስፎርም ማድረግ፣ የተለያዩ አክቲቪቲዎችን መስራት ሊሆን ይችላል። ይህን ካደረግን በኋላ ምንድን ነው የምናገኘው? ሂድን የሆኑ ኢንሳይቶችን ወይም ደግሞ ጀስት የተለያዩ ድብቅ የሆኑ እይታዎችን ልናገኝ እንችላለን ከዛ ዴታ ውስጥ። እነዚህ እይታዎች ማግኘታችን ለምን ያገለግላል ካለን የተለያዩ ውሳኔዎችን ዴታ ላይ ቤዝድ አድርገን ቢዝነሳችንን ሊድ እንድናደርግ ያገለግለናል። ይህንን ሂደት ዊ ካን ኮል ኢት ዴታ አናሊቲክስ ብለን እንጠራዋለን ማለት ነው። እንግዲህ ይህን ካልን ዴታ አናሊቲክስ ኦኬ በዚህ አምብሬላ ውስጥ የሚኖር ከሆነ ቤዚክ አስፔክቱ ምንድን ነው? ከየቱ ጋር ነው የምንጀምረው? ወይም ደግሞ ቤዚክ ኪ የሆኑ ስቴፖቹ ከየት ጀምረን የቱ ጋር ነው የምናቆመው? ለምን ቅድም ያልኩት ሀሳብ ሰፋ ያለ ዶሜን የሚይዝ ነው። ዴርፎር ከምንድን ነው የምንጀምረው ካልን ዳታ አናሊቲክስ መጀመሪያ ዳታው ሊኖረን ይገባል። ዴርፎር ዊ ሃቭ ቱ ኮሌክት የዴታ አናሊቲክስ የመጀመሪያው ስቴፕ ዊ ካን ኮል ኢት ዴታ ኮሌክሽን ነው። ዴርፎር ዊ ካን ጋዘር እንግዲህ ሬው ዴታ ፍሮም ቫሪየስ ሶርስስ። እንግዲህ ዴታ ስን የተለያየ ሶርስ ሊኖረን ይችላል። ምናልባት እነዚህ ዲጂታል የሆኑ ፕላትፎርሞችን ብቻ እንኳን ፎከስ ብናደርግ ምናልባት ከዴታ ቤዝ እናገኛለን። ከተለያዩ ስፕሪድሺቶች ዴታ ሊኖረናል። ያልመደድ ኤክሴል ዴታዎች ሊኖሩን ይችላል። ወይም ደግሞ የተለያዩ ዌብ ኤፒአይዎች ሊኖሩን ይችላሉ። ዳታን ፌች የምናደርግባቸው ወይ ከተለያዩ ሴንሰሮች ልናገኝ እንችላለን። ኦሬልስ ደግሞ ሎግ ፋይሎችም ሊኖሩን ይችላሉ። እንግዲህ እነዚህ ሞሮፍ ይሄ አክቹዋሊ የዲጂታል የሆነውን አድሬስ ወይም ቼክ ስናደርግ ወይም ዲጂታል ሶርስ ኦፍ ኢንፎርሜሽን ኮንሲደር ብናደርግ እነዚህ እንደ ዋና ሶርስ ኦፍ ዴታ ሊሆኑ ይችላሉ። ኮንቴክስቹዋሊ ማኑዋል ዴታም ሊኖረን ይችላል። ያንን ዴታ ወስደን ወደ ተለያዩ ዲጂታል ፎርም በተለያየ መንገድ ቀይር ነው። እንግዲህ ያ በአጠቃላይ እዚህ ጋር የምንሰራቸው አስፔክት አንድ የዴታ ኮሌክሽን ስር አንድን የምናደርጋቸው ነገሮች ናቸው። እንግዲህ እዚህ ስር አንድ በዋናነት የሚነሳው ምንድነው? እንደ ኳሊቲ ኦፍ ዴታ እንደ ሪሌቫንስ ኳሊቲ ኦፍ ዴታ የምንለው ነገር ነው። ቢኮዝ አናሊሲስ ልንሰራ ነው። ዳታችን ኳሊቲውን የጠበቀ ዴታ ካልሆነ አውትፑታችንም ለሴም ቲንግ ተመሳሳይ ነው የሚሆነው። ዜርፎር ኳሊቲ በጣም ማተር ያደርጋል ዴታ አናሊቲክስ ላይ ማለት ነው። ኦኬ እሺ ዳታ ኮሌክት አደረግን አገኘን፣ ደን ምንድን ነው የምናደርገው የሚለውን ነገር ብናይ ኦኬ አፍተር ኮሌክቲንግ የዴታ ቀጣዩ ስቴፕ ምንድን ነው የሚሆነው? ክሊን ማድረግ ነው እንደዚህ ዴታዎች። ቢኮዝ ኤኒ ዴታ አናሊሲስ አክቲቪቲን በሉት ወይም እነዚህ አድቫንስድ የሚባሉት የዴታ አናሊቲክስ ፕሮሲጀርስ ኢንክሉዲንግ ማሽን ለርኒንግ ኦር ዲፕ ለርኒንግ ተጠቅመን የምንሰራቸው ፕሬዲክቲቭ አናሊሲሶች ዴታ ክሊን ማድረግ አለስ ጋርቤጅ የሆነ ዴታ ከሆነ የተጠቀምነው አውትፑታችንም ልክ እንደዛ ነው፣ ሮንግ የሆነ አናሊሲስ ነው የሚሰጠን። ዴርፎር አፍተር ኮሌክቲንግ የዴታ ዊ ሃቭ ቱ ክሊን ማድረግ መቻል አለብን ማለት። ዳታ ኦፍን ኮንቴንስ ኢረር ይኖረዋል ባይ ኔቸር። ዴታ ሚሲንግ ቫልዩ ጀስት አያጣም ኦር የዴታው ኢንኮንሲስተንሲ ላክ ሊያደርግ ይችላል። ዴርፎር እነዚህን ነገሮች አስወግደን ፒዩር የሆነ ዴታን የምንሄድበት ፕሮሰስ ዊ ካን ኮል ዴታ ክሊኒንግ የምንለው እሱ ነው። ዴታ ክሊኒንግ ኢንቮልቭስ ኮሬክቲንግ ኦር ሪሙቪንግ ዲስ ኢሹስ። እነዚህን ኢሹ ሪሙቭ ማድረግ ኮሬክት ማድረግ ዊ ካን ኮል ኢት ዴታ ክሊኒንግ እንለዋለን ማለት ነው። in order to ensure the data is accurate and ready for the analysis, for the analysis part ready ስናደርገው just we can call it ዴታ ክሊኒንግ። አሁን ኮሌክት አደረግን፣ ኦኬ ዴታችንን ክሊን አደረግን። ቀጣይ ምንድን ነው የምናደርገው? አፍተር ክሊኒንግ ቀጣይ የሚመጣው ስቴፕ ደግሞ just we can call it የዴታ ትራንስፎርሜሽን ነው። ዴታ ትራንስፎርሜሽን ኦኬ ኮሌክት አደረግን፣ ክሊን አደረግን፣ ከዛስ we have to transform this data. This step involves እንግዲህ converting this data into suitable format for the analysis. እንግዲህ መጀመሪያ ክሊን አድርገን ያለበት የዴታ ፎርማት ይኖራል። አሁን ደግሞ ለአናሊሲስ እንግዲህ ለትንተና ወደሚመች መልኩ ማዘጋጀት አንድ ዴታ we can call it data transformation ነው የምንለው። so it may include ምን ልንሰራ እንችላለን? አንድ ዳታ ትራንስፎርሜሽን ኖርማላይዝ ልናደርግ እንችላለን or maybe አግሪጌሽን ስራዎችን ልንሰራ እንችላለን፣ ወይም ደግሞ የተለያዩ ፊልተሪንግ አክቲቪቲዎችን ልንሰራ እንችላለን፣ ወይም ደግሞ በአጠቃላይ ክሬቲንግ ካለን ዴታ አስዩም ለምሳሌ እዚህ ጋር x1 x2 x3 የሚል ኮለመኖች ወይም ፊቸሮች ቢኖሩኝ ከነዚህ ላይ ዲፔንድ ሆኜ
አራተኛው ዋይ የሚባል ኮለመን ጀነሬት ላደርግ ይችላል። ለምሳሌ x1 እና x3ን ተጠቅሜ ዋይ የሚባል ኮለመን ጀነሬት ላደርግ ይችላል። ሶ እንደዚህ አይነት አክቲቪቲዎች ደግሞ ጀስት ዊ ካን ኮል ኢት ጀስት ክሬቲንግ ኒው ቫሪያብልስ፣ አዲስ ቫሪያብሎችን ክሬት ማድረግም ሊሆን ይችላል። ዜርፎር በአጠቃላይ ዳታ ትራንስፎርሜሽን ስንል ይህንን አይነት አክቲቪቲ እንሰራለን ማለት ነው። በዋናነት ኖርማላይዝ ማድረግ እንግዲህ ኖርማላይዜሽን ምንድን ነው ኦር ሳምቲንግ የሚለው ዲቴል ሆነ የራሱ ዲስከሽን ይፈልጋል። ምናልባት ግን ስፔሻሊ የማግኒቲዩድ ዲፍረንስ ያላቸው ዴታ ውስጥ የዴታ ዲስትሪቢዩሽን ውስጥ የማግኒቲዩድ ዲፍረንስ ቢኖር እሱ ኖርማላይዝ ማድረግ አለብኝ፣ አንዱ አንዱን ኦቨርቴክ እንዳያደርገው ማለት ነው። እና ያንን ነው ኖርማላይዜሽን የምንለው። እና እነዚህን አክቲቪቲዎች መስራት ደግሞ ዳታ ትራንስፎርሜሽን ይባላል። ዳታ ትራንስፎርሜሽን ይባላል ማለት ሶ ኮሌክት አደረግኩኝ፣ ክሊር አደረግኩ፣ ትራንስፎርም አፍተር ክሊኒንግ ትራንስፎርም ማድረግ መቻል አለብኝ ነው። ትራንስፎርሜሽኑን ከሰራ በኋላ አሁን ኦልሞስት እንግዲህ በደንብ ለአናሊሲስ ሬዲ የሆነ ዴታ በእጅ ያለኝ ማለት ነው። ደን ምንድን ነው ማድረገው? ኦኬ ትራንስፎርም አድርጌ ዳታ ሴቱ ካለኝ ኤክስፕላናቶሪ የሆኑ ዴታ አናሊሲሶችን መስራት መቻል አለብኝ ማለት ነው። ኤክስፕላናቶሪ ዴታ አናሊሲስ ስንል ምን ማለታችን ነው? ኢት ኢዝ ዘ ፕሮሰስ ኦፍ አናላይዚንግ የዴታ ሴትስ ቱ ሰመራይዝ ዴር ሜን ካራክተሪስቲክስ። የዴታው ሜር ካራክተሪስቲክስ አንደርስታንድ ማድረግ መቻል አለብኝ። አስዩም ቅድም ለምሳሌ ትራንስፎርም ካደረግኩኝ በኋላ የፋይናል ዴታ ሴቴ x1 x2 x3 x4 የሚባል ፊውቸሮች አሉት። አስዩ አሁን እዚህ ጋር ደርሻለሁ። ትራንስፎርም አድርጌ ከዴታ ኮሌክሽኑ ጀምሬ እዚህ ጋር ደርሻለሁ። ከዚህ በኋላ ምንድነው እያንዳንዷን ፊውቸር ማጥናት መቻል አለብኝ። x1 ስራ አስዩም ይሄ ኮለመን የኔም ወይም ደግሞ የኤጅ ኮለመን ቢኖር እዚህ ጋር ደግሞ የሆነ አትሪቢዩቶች እንደዚህ ቢኖርኝ የዴታ ሴት እያንዳንዱ ማጥናት መቻል አለብኝ። ያንን ስቴፕ ነው we can call it explanatory data analysis የምንለው ማለት ነው። so this is the process of analyzing the data set in order to summarize their main characteristics. again እዚህ ጋር አንድ ፊቸርን ብቻ መሰረት አድርጌ ካራክተሪስቲክስ ልሰራ ይችላል፣ ወይም ሁለት ፊቸሮችን ወይም ደግሞ ከሁለት በላይ የሆኑ ፊቸሮችን። ይሄ የተለያየ አይነት አናሊሲስ አለ፣ ወደፊት ቀስ እያለን የምናየው ይሆናል። ነገር ግን በአጠቃላይ ዴታ አናሊቲክስ ስንል ምንድነው ኤክስፕላናቶሪ ዴታ አናሊሲስ ስንል ምን ማለት ነው? ያለንን ዴታ ሳማራይዝ አድርገን ምንድን ነው ያ ዴታ የሚለውን ነገር መረዳት መቻል ነው። ለዚህ ምናልባት ምን ልንጠቀም እንችላለን? የተለያዩ ቪዥዋላይዜሽን ሜቶዶችን ልንጠቀም እንችላለን። ሶ ዚስ ስቴፕ ሄልፕስ ቱ አይዴንቲፋይ ፓተርኖችን፣ የተለያዩ ሪሌሽንሺፖችን እና አኖማሊዎችን ዲቴክት እንድናደርግ ይረዳናል ማለት ነው። ዲቴክት እንድናደርግ ይረዳናል። ሶ በአጠቃላይ እንግዲህ ከትራንስፎርሜሽን በኋላ የምንሰራው ስራ ምንድን ነው? ኢዲኤ የሚባለው ወይም ደግሞ ኤክስፕላናቶሪ ዴታ አናሊሲስ የሚባለው አክቲቪቲ ይሆናል ማለት ነው። ሶ ታዲያ ይሄንን ካደረግን በኋላ ፋይናሊ ምንድን ነው ኤክስፔክት የሚደረገው ወይም ምንድን ነው የሚጠብቀን ብለን ካልን ኢንተርፕሪቴሽን ነው እና ፋይናሊ ዲሲሽን። ቅድም ያልነው ምንድን ነው? ዴታ አናሊቲክስ ስንል የተለያየ የዴታ አናሊቲክስ ፕሮሰሶችን አልፈን ፋይናል ኢንሳይት አግኝተን ቤዝድ ኦን ዛት ኢንሳይት ኢንተርፕሬት አድርገን ለፋይናል ለምንወስነው ውሳኔ መረጃን መሰረት ያደረገ ደግሞ ዴታ ድሪቭን የሆነ ኢንሳይቶችን እንድናሳልፍ ነው በዋናነት። ሶ የመጨረሻው ስቴፕ ምንድነው? ኢንተርፕሪቴሽን። አሁን ኢዲኤን ከሰራው በኋላ ኦኬ ቪዥዋላይዝ ካደረኩኝ በኋላ ዴታዬን አየዋለሁ። ሶ ያንን ዴታ እንግዲህ ኢት ዲፔንድስ ኦን ዲ ኢንተርፕሬት እንደሚያደርገው ሰው የተለያዩ አይነት ኢንሳይቶችን ዴቨሎፕ ሊያደርግ ይችላል። ሶ በእነዛ ኢንሳይቶች ላይ ሆኖ እንግዲህ የተለያዩ ውሳኔዎችን ማሳለፍ ይችላል ማለት ነው። ይችኛዋ ስቴፕ የዴታ አናሊሲስ የመጨረሻዋ ስቴፕ ናት። ኢንተርፕሪቴሽን ኤንድ ዲሲሽን ሜኪንግ የምትለው the final step is to interpret the result of the analysis። ሪዛልቱ አለን፣ እሱን አናላይዝ የዛን ሪዛልት አናላይዝ ማድረግ የተለያዩ ኮንክሉዥኖች ላይ መድረስ እንደ ሜክ ዴታ ድሪቭን የሆኑ ውሳኔዎችን መወሰን ያስችለናል ማለት ነው። so the insight gained can be used to improve እንግዲህ the process or identify new የሆኑ ኦፖርቹኒቲዎችን እንድናይ or የተለያዩ እንግዲህ ለፕሮብሌሞች የተለያዩ ሶሉሽኖችን ሰጀስት እንድናደርግ ያገለግላል። እንግዲህ ይህንን አስቡት፣ በተለያየ መስክ ላይ ጤና ላይ ቢኖር የጤና ዴታ ቢኖረን አስቡት፣ የግብርና ዴታ፣ ትራንስፖርት ዴታ፣ የተለያዩ ዴታዎች መስክ ላይ ያሉ ዴታዎች ቢኖረን ልክ እንዲህ አይነት አክቲቪቲዎችን ሰርተን ለምናካሄደው ቢዝነስ እንግዲህ ዴታ ድሪቭን የሆነ ውሳኔዎችን እንድንወስን ያገለግለናል ማለት ነው። ሶ በአጠቃላይ እንግዲህ የዴታ አናሊሲስ ስንል ሜጀር የሆነው ሀሳቡ ይሄንን ይመስላል የሚለውን ነው ዛሬ በዚህ ያጠር ባለ ቪዲዮ ጀስት ዲስከስ ለማድረግ የሞከርነው። በቀጣይ ደግሞ ኦኬ ምን አይነት ታይፕ ኦፍ ዴታ አናሊሲስ አለ?
ኦኬ ዴታ አናሊሲስ አሁን ቢያንስ ሀሳቡ ግልጽ ነው ብዬ አስባለሁ። በቀጣይ ምን አይነት ሌቭል ኦፍ ማቹሪቲ ሌቭላቸውን ኮንሲደር እያደረግን የተለያዩ ታይፕ ኦፍ ዴታ አናሊሲሶችን ዲስከስ ለማድረግ እንሞክራለን። ኤርፎር ኢታዮ ሰለሞን እባላለሁ። እስከ ሴሽኑ ፍጻሜ አብራችሁ ስለነበራችሁ እጅግ በጣም ነው የማመሰግነው። ይሄ ሀሳብ ፍሪሊ ዩቲዩብ ላይ ያስቀመጥኩላችሁ ነው ጅስት ያለሁት። ቴርፎር እናንተም ተጠቀሙበት። ለሌላም ሰው ፍላጎት ላለው ሰው እንዲደርስ ሼር ማድረግ፣ ላይክ ማድረግ፣ ቻናላችንንም ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ ይሆንላችሁ። ቻው ቻው።